የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በወቅታዊ ሀገራዊ ጉዳዮች ዙሪያ በሰጡት ጋዜጣዊ መግለጫ ሀገሪቱ ባለፉት በርካታ ዓመታት በነበራት ሰላምና መረጋጋት የኢኮኖሚያዊ ማህበራዊና ፖለቲካዊ ለውጦች በማስመዝገብ ህዝቦቿን ተጠቃሚ ማድረግ እንደቻለች ገልጸዋል። በትራንስፖርት፣ በቤቶች ግንባታ፣ በኢንዱስትሪ ፓርኮች፣ በኃይል አቅርቦትና መሰል መስኮች የተጀመሩ ግዙፍ ፕሮጀክቶችም ከተፈጠሩ ሰፊ የስራ እድል ባሻገር ወደፊትም የሀገሪቷን ነባራዊ ሁኔታ ከመሰረት የሚቀይሩ የልማት ፕሮጀክቶች በመተግበር ላይ ናቸው ብለዋል። በተጨማሪም የትምህርት ተቋማትን በማስፋፋት ወደ 30 ሚሊዮን የሚጠጉ ዜጎች እየተማሩ እንዳሉም ነው የሚገልጹት። 30 ሚሊዮን የሚሆን የኢትዮጵያ ወጣት ትምህርት ላይ ነው ያለው ማለት ነው። ገሚሱ በዩኒቨርሲቲ ደረጃ፣ ሌሎች ደግሞ በሁለተኛ እና በአንደኛ ደረጃ። ይሄ ማለት ይህንን የሚሸከም ህዝብና መንግስት አለ ማለት ነው። ይህም የመጣው ደግሞ ታስቦበት ነው። ይሁንና ከአመርቂ ድሎች ጎን ለጎን አሁንም ከ20 ሚሊዮን በላይ ዜጎች ከድህነት ወለል በታች እንደሚገኙ ገልጿል። በመሆኑም በዚህ ረገድ ያለውን ችግር ለመቅረፍ ስራ እድል ለመፍጠር በትጋት መስራት እንደሚያስፈልግ ጠቁመዋል። ወደ 22 ሚሊዮን የሚሆኑ ዜጎቻችን ከድህነት ወለል በታች ናቸው። ሊያሳስቡን የሚገቡ እነዚህ ችግሮች ናቸው። 22 ሚሊዮን ማለት የአንድ ሀገር ህዝብ ነው። በአንዳንድ አፍሪካ ሀገራት እና ኤዥያ ሀገራት በምናይበት ጊዜ አውሮፓ ሀገራት የምናይበት ጊዜ ቀላል ህዝብ አይደለም። የመንግስትን ትኩረት የሚስበው እነዚህ ዜጎቻችን ከድህነት መውጣት አለባቸው። ሚኒስትሩ እንደገለጹት የመልካም አስተዳደር ችግሮችና ክራይ ሰብሳቢነትን ለማጥፋት እየተሰራ ያለው ስራ ተጠናክሮ እንደሚቀጥል ገልጿል። መንግስት ዜጎች የሚጠይቁትን የልማትና የዲሞክራሲ ጥያቄዎች በየደረጃው እየመለሰ ባለበት ወቅት ተግባሩን ለማደናቀፍ ከሚደረጉ እንቅስቃሴዎች ዜጎች ራሳቸውን እንዲጠብቁም አሳስበዋል። ያለ ሰላም ጥያቄዎቻችን አይመለሱም። ያለ ሰላም ከድህነት አንወጣ። ስለዚህ ሁከት፣ ሰላም ማናጋት እኛን አይደለም የሚጠቅመው ማለት ነው። በአማራ ክልል በሚገኙ ከተሞች የተቀሰቀሰው ግጭት በአሁኑ ሰዓት አንጻራዊ ሰላምና መረጋጋት ለማስፈን የልማትና የዲሞክራሲ ጥያቄዎችን ለመመለስ መንግስት እያደረገ ያለውን ጥረት ከግብ ለማድረስ የህብረተሰቡ ተሳትፎ ወሳኝ መሆኑንም ሚኒስተሩ ጨምረው ገልጸዋል።